ሰላም እንደምናችሁ ዛሬ ደግሞ ማቀርብላችሁ ስለ ኢሜጅ ቪው ነው። ከዚህ በፊት ስለ በተን ስለ ቴክስት የተወሰነ ነገር አይተናል። ዛሬ ደግሞ የኢሜጅ ቪው ምን አይነት ፕሮፐርቲዎች እንዳሉት እና እንዴት አድርገን ኢሜጅ ቪውን መስራት እንደምንችል እናያለን። ስለዚህ በሁለት አይነት መንገድ ማስገባት እንችላለን። አንደኛው በግራፊካል በሆነ ወይ ማስገባት እንችላለን። ስለዚህ ኮመን ከሚሉት ውስጥ ኢሜጅ ቪውን ድራግ ኤንድ ድሮፕ አድርገን ማስገባት እንችላለን። በዛ ጊዜ የምንፈልገውን ከለር አድ እንድናረግ ያስመርጠናል። ስለዚህ አንዱን መምረጥ እንችላለን ማለት ነው። ሶ በዚህ መልኩ ኢሜጅን አድ ማድረግ እንችላለን። ስለዚህ እንዴት ነው ጃቫ ኮድ ላይ ሆነ እንዴት አድርገን ኢሜጆቹን አድ ማድረግ እንችላለን፣ እንዴት ኢሜጆቹን ኮሚኒኬት ማድረግ እንችላለን የሚሉትን የተወሰነ ነገር እናያለን ማለት ነው። ሶ ለመጀመሪያ ያክል አይዲ ያስፈልገናል። ልክ እንደ ሌላኛው አይዲ እንጠቀማለን። ስለዚህ እዚህ ጋር ባይ ዲፎልት ድራግ ኤንድ ድሮፕ ስናደርግ አይዲ ያስገባልናል። ዴን ምን አይነት ፕሮፐርቲዎች ይኖሩት፣ ዊድዙ ምን ያክል ይሁን የሚሉትን እዚህ ጋር አስቀምጦልናል። ለምሳሌ ዊድዙ ማች ፓረንት ነው። ማች ፓረንት ማለት ከስክሪናችን ወይም ከዲቫይሳችን ጋር ፊት የሚያደርግ ስክሪን ወይም ዊድዝ ይኖረዋል ማለት ነው። ዋርፕ ኮንቴንት የምንለው ደግሞ ሙሉ ለሙሉ ሳይሆን የኢሜጁ ሳይዝ ይወስነዋል። ስለዚህ የኢሜጃችን ሳይዝ በጣም ትልቅ ከሆነ ሙሉ ሊወስድብን ይችላል። አነስ ያለ ከሆነ ልክ በኢሜጁ ልክ ዋርፕ ኮንቴንት ይሰራልናል ማለት ነው። ዜን አይዲ በእንደዚህ አይነት መልኩ ማስገባት እንችላለን። ኦር ባክግራውንድ ላይም ማስገባት እንችላለን። ባክግራውንድ ላይም በእንደዚህ አይነት መልኩ ማስገባት እንችላለን። ስለዚህ በብዙ አይነት መንገድ ማስገባት ትችላላችሁ። ሌላኛው ደግሞ ኤስአርሲ በሚለውም ማስገባት እንችላለን። ልዩነት የላቸውም። ዋናው ኢሜጆችን ማስገባት ነው። ስለዚህ በኤክስኤምኤል በእነዚህ መልኩ ማስገባት እንችላለን። በጃቫ ኮድ ደግሞ እንዴት እንደምናስገባ እናያለን ማለት ነው። ያው መጀመሪያ ቫሪያብሉን ዲክሌር ማድረግ ያስፈልገናል። ኢሜጅ ቪው ካለም በኋላ እዚህ ጋር ኢኒሻላይዝ ማድረግ አለብን። ኢሜጅ ቪው ኢዝ ኢኳልስ ቱ ፋይንድ ባይ አይዲ ካረግን በኋላ ካፒታል አር ዶት አይዲ እንላለን ማለት ነው። ካለም በኋላ ዶት የኢሜጁ አይዲ እናስገባለን ማለት ነው። ስለዚህ ኢሜጅ ቪው ነው። ዴን መጨረሻ ላይ ኮቴሽን ካስገባን በኋላ በእንደዚህ አይነት መልኩ ኢሜጆችን ማስገባት እንችላለን ማለት ነው። ዴን አሁን ቫሪያብሉ ዲክሌር ሆኗል። ስለዚህ እንዴት አድርገን እንደምንሰራ እናያለን ማለት ነው። ዴን እዚሁ ቴክስት ላይ እነዚህን በፊት የሰራ ናቸው አሁን ላይ አለመጠቀም እንችላለን። ስለዚህ ኢሜጅ ቪው ወይም በተኑ ልክ ሲነካ የኢሜጁን ባክግራውንድ መቀየር ወይም ኢሜጁን መቀየር እንችላለን ማለት ነው። ስለዚህ በብዙ አይነት መንገድ መቀየር እንችላለን። ከነዛም ውስጥ ቢትማፕ የሚባል አለ። ስለዚህ ቢትማፕ ሰርተን የቢትማፑን ማስተካከል ወይም መቀየር እንችላለን ማለት ነው። ስለዚህ ሴት ባክግራውንድ ማለት እንችላለን ወይም ሴት ኢሜጅ ማለት እንችላለን። ዴን አር ዶት የቱ ጋር እንዳለን እነግረዋለን። ለምሳሌ የኢሜጅ ሎጋችን ይሄ ነው። ይሄኛው ሪሶርስ ያስፈልገዋል። ሴት ኢሜጅ ድሮብል ሳይች እችኛውን ብንጠቀም ሞር የዚህኛውን ይሰራልን ኢሜጅ ሪሶርስ የሚል አለ። ስለዚህ ቀጥታ ሪሶርሳችንን መንገር እንችላለን። በዛኛውም ይሰራላችኋል፣ ግን ሪሶርሳችንን ኢንዲኬት ወይም ሪሶርሳችን መናገር ስላለብን ነው። ሶ ይሄ በተን ሲነካ ይሄኛውን እንዲሰራልኝ ነው፣ ግን ይሄኛው ኦልሬዲ በኤክስኤምኤል ሴት ስለተደረገ ባክግራውንድ የሚለውን ላስገባ ማለት ነው። ስለዚህ ኢሙሌተር ላይ ደግሞ ምን እንደሚመስል ወይም ሪዛልቱ ምን አይነት ሪዛልት እንደሚሆን እናየዋለን ማለት ነው። ኢሙሌተር ሪስታርት ስለነበር ትንሽ ይቆያል። ስለዚህ ሌሎች ፊቸሮች ምን አይነት ፊቸሮች እንደሚኖሩት እናያቸው። ኢሜጅ ቪው ዶት አድርገን በዛ ስር ያሉትን እንመልከታቸው። ኢሜጅ ሪሶርስ ኦልሬዲ አሁን ሴት ያደረግነው ነው። ቢትማፕ የምንለው ጀስት የራሱን የቻለ የኢሜጅ ቫሪያብል አለ። ስለዚህ እዛ ላይ ያለውን ኢሜጅ ቀጥታ ወደ ኢሜጅ ቪው እንዲያስገባልን ማድረግ እንችላለን። ኦልሬዲ እንትኑ ጨርሶልናል። ስለዚህ እዚህ ጋር ባይ ዲፎልት ኤምኤስ የሚለውን ሎጎ አሳይቶናል። ስለዚህ ወደ ምን ቀይረነዋል? ወደ ላውንች ባክግራውንድ ወደሚል የድሮብል ላይ የሚገኛለ። ስለዚህ እሱን
እንዲቀይርልኝ አድርጌዋለሁ ማለት ነው። ስለዚህ በሚቀይርበት ጊዜ በዚህ በቀላሉ ቀይሮልኛል ማለት ነው። ስለዚህ ሪሶርሳችንን ብንመለከተው ሪሶርሳችን ውስጥ ድሮብል ውስጥ እነዚህ ኢሜጆችን እና የተለያዩ የኤግዜሜል ፒክቸሮችን የያዘልን ነው። ስለዚህ እሱን እዚህ ጋር በቀላሉ ማግኘት የሚያስችለን ነው። ስለዚህ ኢሜጆቻችንን እዚህ ጋር በመጨመር በቀላሉ ኢሜጅ ሴት ሪሶርስ ብለን ሪሶርሳችንን ፓዝ እንነግረዋለን። ድሮብል ነው የሚገኘው። ስለዚህ ፋይሉን እዚህ ጋር ማስቀመጥ እንችላለን ማለት ነው። ስለዚህ በቀላሉ በዚህ መልኩ መስራት እንችላለን ማለት ነው። ምንድነው ይሄኛውን ኤክስ ያደረገብኝ? እዚህ ጋር ስላልጨረስኩ ነው። ሶ በዚህ መልኩ ኢሜጆቻችንን ሴት ማድረግ እንችላለን። እነዛ ፊቸሮች ወይም በፊት ስንጠቀምባቸው የነበሮቹ ቪዚቢሊቲዎቹ የመሳሰሉት እነሱ ስቲል አልተቀየሩም፣ ያው ተመሳሳይ ናቸው። ቪዚብል ማድረግ ትችላላችሁ፣ ኢኔብል ማድረግ ትችላላችሁ፣ ዊድዙን ሀይቱን ማስተካከል ትችላላችሁ። ስለዚህ በዚህ መልኩ መስራት ትችላላችሁ። ኤግዜሜል ላይ ግን ኢሜጁ በምን አይነት መልኩ ሴት ይሁን የሚለውን እነሱን እንመልከታቸው። ስለዚህ አንድሮይድ ስኬል ታይፕ የሚለውን እንመርጣለን። ስኬል ታይፕ ላይ አይ ቲንክ ወደ 8 የሚሆኑ ምርጫዎች አሉ። ስለዚህ ከነዚህ 8 የሚሆኑ ምርጫዎች ውስጥ የምንፈልገውን የኢሜጁን በምን አይነት መልኩ ሪፕሬዘንት ይደረግ የሚለውን ሴት ማድረግ ያስችለናል። ለምሳሌ ሴንተር አለ። ጀስት ኢሜጁ ሴንተር እንዲሆን ወይም በጣም ዙም ሆኖ ሴንተር እንዲሆን ከፈለግን ሴንተር መጠቀም እንችላለን። ሌሎቹንም እንደዚሁ እያደረግን እንያቸው። ሌላ ፊት ኤክስ ዋይ የሚል አለ። ስለዚህ ቁመቱንና ርዝመቱን ፊት ያደረገ ሴንተር ወይም ሴንተር ሳይሆን ጀስት ትክክለኛውን የኢሜጁን ሳይዝ የሚያሳየን ነው። ስለዚህ ቁልጭ ያለ ኢሜጁን እንዲኖረው ከፈለግን በዚህ መልኩ መጠቀም ያስችለናል ማለት ነው። ሌላ ደግሞ ፊት ሴንተር አለ። ይህም ልክ እንደዛኛው ነው። ኢሜጁን ፊት ነው የሚያደርግልን ከአለው ጋር ማለት ነው። ግን ኢሜጃችን ይወስነዋል እነዚህን ልዩነቶቹን ለማየት ማለት ነው። ስለዚህ ስኬላችንን በምንፈልገው መጠን እየሰራን ከስተማይዝ ማድረግ እንችላለን ማለት ነው። ስለዚህ ባክግራውንዶቹን መቀየር እንችላለን። ኢቨን ቴክስቶችን ማስገባት እንችላለን እዚህ ጋር ማለት ነው። ሌላ ምን አለ? አብዛኞቹ እነዚህ ናቸው። ስለዚህ ኢሜጅን በእንደዚህ አይነት መልኩ ጃቫ ኮዳችን ላይ በማስገባት የምንፈልገውን ሪዛልት እንዲኖረው ወይም እንዲመጣ ማድረግ እንችላለን ማለት ነው። ለዛሬ የነበረን ይህን ይመስላል ማለት ነው።